በአሪዞን ባህልና ቱሪዝም መምሪያ የባህል ታሪክና ቅርስ ጥናትና ልማት ስራ ሂደት አስተባባሪ አቶ ዳኘ ገብረ እንደገለጹት ሃይማኖታዊ በዓላት በአሪ አካባቢ ከመስፋፋታቸው በፊት ድሽታ ግና ብቸኛ በዓል ሆኖ ይከበር እንደነበር አስታውሰው ዋነኛ ዓላማውም በአዲስ ዓመት መባቻ ለፈጣሪ ምስጋና ማቅረብና በተለያዩ መንገድ ቅራኔ ከተፈጠረባቸው አካላት ጋር ይቅርታ መጠያየቅ ነው ብለዋል ድሽታ ግና በተፈጥሮ የራሱ የሆኑ ሴቶች አሉ የሰላም የፍቅር የአንድነት የመተሳሰብ እርቅንና በተለይ ከእርቅ ጋር ተያጅነት ያላቸውን ነገሮች መሰረት ያደረገ በማህበረሰቡ መካከል ግጭቶች እንኳ ቢኖሩ ግጭቶች ተወግዶ ወደ ሰላም ተመጥቶ እርቅ ከተፈጸመ በኋላ ከቂምና ቁርሾ ነጻ በመሆን ነው በአሉ ይከበረው የአሪዞን ባህልና ቱሪዝም መምሪያ ኃላፊ አቶ ኤልያስ ቀሾ በበኩላቸው የ2016 ድሽታ ግና በዓል ድሽታ ግና ለሰላም ለአንድነትና ለልማት በምል መሪ ቃል ከቤተሰብ ጀምሮ በተዋረድ ባሉ መዋቅሮች እንደሚከበር ይማስታውቀዋል የአሪ ብሔረሰብ ዘመን መለወጫ ድሽታ ግና በዓል በየአመቱ ከሂዳር ወር መባቻ በቤተሰብ በቀበሌ በወረዳ ደረጃ በልዩ ልዩ ዝግጅት ሲከበር ቆይቶ ታይሳስ አንድ ቀን በደማቅ ዝግጅት በአደባባይ ይከበራል ዘንድሮ በዓል ለማክበር ዝግጅት ያደረግ ነው አንደኛ የድሽተጊናን ባል ምናከብረው አንድ ከቤተሰብ ከግል ቤተሰብ እናከብራለን ቀጥሎም ደግሞ በቀበለ ደረጃ ይከበራል ከዛም አልፎ ደግሞ በወረዳ ደረጃ ይከበራል ማጠቃለ ባህሪ ዞን ማይከል ላይ በጅንካ ከተማ ይከበራል ማለት የ2016 የድሽታ ግና በቤተሰብ ደረጃ ሲያከብሩ ያገኘ ናቸው ከአሪ ብሔረሰብ ተወላጆች መካከል አቶ ፍቃዶ ጋትስ ና ወይዘሮ ደብርቱ አዳይ እንደገለጹት ድሽታ ግና ከቀድሞ አባቶቻቸው ጀምሮ ሲከበር የመጣውን ለትውልድ ለማስተላለፍና ና ዋንኛ ሴቶች በመከወን እያከበሩ እንደሚገኙም ገልጸውልናል ወጣት እስራኤል አዳሙና ሰብለ ወንገድ ፈቃዱ በበኩላቸው በአሉን በየአመቱ በቤተሰብ ደረጃ በልዩ ልዩ ክንዋኔዎች እያከበሩ መምጣታቸውን ገልጸው የብሔረሰቡን በርካታ መልካም ሴቶች የሚማሩበት ሂደት እንደሆነም ተናግረዋል ዲሽታጌና አሪ ማህበረሰብ አዲስ ዓመት የሚቀበሉበት ነው አዲስ ዓመት አሪ ማህበረሰብ ሲቀበል ደግሞ ይሴት ሲደርስ ጥራጥሮች ሲደርሱ ቀምሶ አዲስ ዓመቱን የሚቀብሉበት ነው ያ ሲሆን የታጣላ ካለ እርስ በርሱ የተቃያየመ ካለ የተኮራረፈ ካለ በይቅርታ ነው አዲስ አመት ነው ማህበረሰብ የሚከበረው ዛሬ የተገኘ ነው የአያታችን ቤት ላይ የዲጅታ ጊኔ በአል ለማክበር ነው የተገኘ ነው በአል ውስጥ ሲከበርም በጣም ደስ ይላል ከዚህ በፊትም እናከብረዋለን እንደዚህ በቤተሰብ ተሰብስበን ነው የምናከብረው አያቶቻችን ጋራ በጣም ብዙ የልጅ ልጆች አሉት እና አብረን ደስ በሚል ሁኔታ ነው የምናከብረው እና መሰብሰባችንም በጣም ደስ ይላል